زم بالا آف زم باي قبام بميلو نا زم كمالت دجاز ماچ نتي قرال بميلو محاليا لولي يونت يباهرن ياهل اروقنو قوسايقن باخولتو يزم تات اقوش محال دل دي يسارتوال زم مال قبلو بزو تناغروال ناقرال لهو بلو زم بلوال يهي يه موزيك انيات ابابنو زم سيلو من ناقر سيناقرو رقمو زم مالت بزاري ليو مسانا دواتشن باد ديسو يه غوصاي تسفاي موزيك اوست يتساقساقو مهبراينا پولاتيكاو يتزب توچن كا موزيك انيو كني محال افتاتن نملكتالن تكيت ودهوالا هيد دبلن موزيك انيوچ منغستن لمتحجت يمي فتروهاتشون سلطوچن نا تاريخاتشون بليو تام انترقلاتشوالن ابراتشون قويو تورداجو دمزاوي غوصاي تسفاي يلبون انگرگرو ليازيم لحقريتون هوني تالي تج سيفلق بهيوت يليلو يسرا بالدربوتشون تاريخ النامسل اند مشفنيا تتاكموال درو بدرگو زمن فيودالاوي نا عيمانو تاوي مزعفتن مانباب سلم ماي فقد يمزعف توداجوش يميان ابوتن مزعف يوچ غز ويم مشفنيا يقدو نا باك اي دوسي ويم كلاسر يشفنو نبر بزو عبيو تاوي مزعفوش كاي مشفنيا سلالاچو عبيو تباكيوشن بزيك اي دوسي باك اللالو يشو دالو بيتاچو است يالو يدرو مزعفتن بتاستولو عند كاي شفان يالو اروغي مزعف اتاتو ሮድሮ በንጉሱ ጊዜ ደግሞ ደራሲዎች የልባቸውን ይጽፉና በመጽሐፋቸው የመጀመሪያ ገጽ ላይ የንጉሰ ነገስቱን ፎቶ በትልቁ ለጥፈው ከስር ስማቸውን በክብር ይጽፉ ነበር። እንደ ሐዲስ አለማየው ያሉ ብልጥ ደራሲዎች ደግሞ ስለ መደብ ልዩነት፣ ስለ ሹማምንት በደልና ብልግና አሪፍ ታሪክ ጽፈው ላለመያዝ ሲሉ በዛብህና ሰብለ ወንጌል የሚባሉ ፍቅረኛሞች ይፈጠሩና ርዕሱን ፍቅር እስከ መቃብር ብለው የፖለቲካውን መጽሐፍ የፍቅር ታሪክ ያስመስሉታል። ይሄ ጥንትም የነበረ አሁን በነጎሳ የሚቀጠለ የመታፈንና መተንፈስን የመፈለግ ትንቅንቅ ውጤት ነው። ጎሳዬ ለዚህ አዲስ ሙዚቃው ተምኔል ወይም የገጽ ሽፋን እንዲሆን የመረጠው ምስል የፈረሰ ቤት ነው። ጣራ መስኮትና በሩ ፈርሶ የወላለቀ ግድግዳ ይታያል። ከጎኑም ያሉ ቤቶች እንዲሁ ፈራርሰዋል። ምናልባት ምስሉ ከሰሞኑ ፈራሽ ሰፈሮች በአንዱ የተወሰደ ይሆናል። በፈረሰው መንደር ፊት ዝም የሚል ነጭ ጽሑፍ ይታያል። ተምኔሉን ተሻግረን ወደ ውስጥ ስንገባ የምናገኘው የመጀመሪያው ድምጽ እንዲህ የሚል ነው። የመንፈሴን አጋጅ ዝናሬን ስቲል ታጠቀው ክራሬን ለቀረው ተመስገን ቢሉትም ላጡት ሰው እስከ መቼ ዝምዝም። በኪነ ጥበብ ዓለም ትርጉም ነጻ ነው። አንድ ሙዚቃ ከወጣ በኋላ ባለቤቱ ጋር እየደወልን ይሄን ምን ለማለት ፈልገ ነው የጻፍከው አንለው። ስራው አንዴ ከወጣ በኋላ በዱር እንደለቀቁት ወፍ ነው። ማንም ሰው የኔ ሊለው አይችልም። ስለዚህ የሚሰማው ሰው ሁሉ የመሰለውን ትርጉም መስጠት ይችላል። ከዚህ ሐሳብ ተነስተን የጎሳዬን የመጀመሪያ ስንኞች ስንመለከት የመንፈሴን አጋዥ ዝናሬን ስቲል ታጠቀው ክራሬን የሚለው በመስሉ እንደሚታየው የሙዚቃ መሳሪያን ስለመታጠቅ የሚያወራ አይመስልም። ምክንያቱም በቀጣይ ስንኞች ጎሳዬ ለቀረው ተመስገን ብንልም ላጣናቸውስ እስከ መቼ ዝም ይላል። ይህ ግጥም አንድ ጫካ ስለመውረድ የሚሸልል አዝማሪ ከመያዘመው የተለየ አይደለም። ጎሳዬ ይቀጥላል። ውላለኝ በጧቱ ሲባረክ የነካው አድባር አይደለም ወይ ኤልያስ ለመልካው። ይሄ ስንኝ የፖለቲካ ማለስለሻ ነው። ኤልያስ መልካ በዚህ ሙዚቃ ውስጥ እንደበዛብህና ሰብለ የግፍ ታሪክ ማለስለሻ ሆኖ የቀረበ ይመስላል። ኤልያስ ብቻም አይደለም ታምራት ደስታ፣ ማዲንጎ አፈወርቅ፣ ኢዮብ መኮንን፣ አለማየሁ ሸቴና ሌሎችም የከረረው ጭብጥ ማለስለሻዎች ናቸው። ዛሬ ቢጎዳደል ያምናው መች ይረሳል። ደግየው አለ ወዳጅ በደግ ይታወሳል። ካዘዘው ፈጣሪ ይሁን ብሎ ማመን ቢበጅም ታምኖ ለመስጋና ለቀሪ ያሰቡ ማለት ዝም። እኛ ነጻ የተርጉም ፈቃዳችንን ተጠቅመን ጎሳዬ ያነሳሳቸውን በስጋ የሌሉ ተወዳጅ የሙዚቃ ሰዎች መሸፈኛ አልናቸው እንጂ ከጎሳዬ የልብ ሮሮ ጋር በአንድም በሌላ መንገድ ይዛመዳሉ። አንደኛው ዝምድና ሁለቱም የሐዘን እንጉርጉሮ መሆናቸው ነው። ጎሳዬ በሙዚቃው ለወዳጆችም ለሀገሪቱ ሁኔታም ሲያነባ ይሰማል። ሳይጠገቡ በሄዱ ድምፃውያን ተገርሞ ዝም ሲል፣ እንዲሁም በጦርነትና ባለው የፖለቲካ ሁኔታ አዝኖ ዝም ሲል እኩል ይሰማል። አንዳንዴ ደግሞ ለድምፃውያኑም ለፖለቲካው ምስቅልቅል አቻ ትርጉም ያለው ቅኔ ሲዘርፍ እናገኘዋለን። ምሳሌ እንዲሆነን እቺን እናድምጥ። ሰምተን ሳንጨርሰው ደግመነው ዳዊትን ነጋ ባልን ቅጽበት ምን ነው የመሸልን። በዚህ ግጥም ቀጥተኛ ፍቺ ወይም በቅኔ ቤት አማርኛ ላይ ላይ ፍቺው ዳዊት ነጋ የተባለ ድምፃዊ ሳይጠገብ ሕይወቱ አለፈ ነው። ታይታይ ትርጉሙን ስንመለከት ግን የሚሰጠን ትርጉም ሌላ ነው። የፖለቲከኞችን ቃል ኪዳን ሰምተን ሳንጨርሰው ተስፋችን በራ ተሻገርን ስንል ተስፋችን ጨለመ ነው ነገሩ። ጎሳዬ ከዚህ ባለፈ የአንዳንድ ወዳጆቹን ስም እያነሳ በግልጽ ውዳሴና ናፍቆቱንም ለነርሱ ብቻ ይሰጣል። ከዚያ ሄድ ይልና ደግሞ እንዲህ ሲል ትካዜውን ያስቆጥረናል።
بيتي قطارو انجي خود بزو اندشال يزمنو تفات يمتاو سنتال يمتاو نجلو تامنو مسن بتن اتنسان فتاري بالو مسناناتن غوساي يدمس او يانون سم اندمش فنيا يميت تقمو بوت اتنا تواسك تقا تفتشو تو داجوا ميكايا درسنو كزيا بوحالا انگرگرون قلس ياوت انا بمسل يتاجب مريتون بسرق رق دمسو ينگراناي ባለፉት 10 አመታት በኮንስትራክሽን ዘርፍ ብዙ ልምድ ያካበተን ሲሆን ወደ 7 የሚሆኑ ሳይቶች ሰርተን አስረክበናል። አሁን ደግሞ በአዲስ አበባ ፒያሳ ሊሴ ገብረ ማርያም ትምርት ቤት ጀርባ ከኢኖቬሽን ሚኒስተር ፊት ለፊት አዲስ ፕሮጀክት ይዘንሎ ስንመጣ በታላቅ ደስታ ነው። ለመኖሪያም ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ነው። ከስቱዲዮ እስከ ባለ 3 መኝታ የተለያየ ካሬ አማራጮች ያለን ሲሆን ከመከፍያ 10% ብቻ በመከፈል ቀሪውን በ18 ዙር እስከ 3 አመት ቀስ ይያሉ የሚከፍሉበት አጋጣሚ ነው። በተጨማሪ በአያት ፈረስ ቤት በሃይሌ ጋርመንትና በሶማሊ ተራ መኖሪያ ቤቶችን ለሽያጭ አቀርበናል። ምን ይሄ ብቻ? በፒያሳ አድዋ 00 ፊት ለፊት የንግድ ሱቆች ከ3.9 ሚሊዮን ጠቅላላ ዋጋ ከመከፍያ ደግሞ ከ900 ሺህ ብር ጀምሮ እየሸጥን እንገኛለን። ይህ እድል እንዳያመልጦት ለበለጠ መረጃ በ0988849528 እና በ0988859927 ፈጥነው ይደውሉ። የጎሳዬ መጨረሻ ስንኞች የሚደጋገሙና በከባባድ ምስሎች የተደገፉ ናቸው። አዘነን ያውቀዋል። አዘን ያዘላ እንጀት ይያለ የምታነባ ሴት እሳት የሚተፋ የጦር ድሮንና የተገፉ አባት ምስል ይታያል። በአንድ የኪነ ጥበብ ስራ ላይ አንድ ቃል ተደጋግሞ ሲነገር አጽኖት የተሰጠበትና ተመልካች ወይም አድማጩ በደንብ እንዲሰማው የተፈለገ መሆኑን ማመላከቻ ነው። ኢንፋሲስ ይሉታል። የተለየ ትኩረት ማለት ነው። ጎሳዬ ሐዘንን ያውቀዋል። ሐዘን ያዘለ አንጀት ይያለ በመደጋገም ሙዚቃውን ይጨርሰዋል። ትኩረት እንድንሰጠው የፈለገው መልእክት አዝኛለሁ ይሆናል። የሚሆነው ያሳዝናልም ይሆናል። ብቻ ደጋግሞ ይያለው ሐዘኑን ያድማጭ ሐዘን ሊያደርገው ጥሯል። አንድ አፍታ ወደ ኋላ እንመለስና የሙዚቀኞችና የመንግስትን ያይጥና ድመት ጨዋታ ከታሪክ ማህደራችን አንድ ገጽ መዘንና ጫውታችሁ። የኪነ ጥበብ ስራዎች ለስሜት የቀረቡ እንደመሆናቸው መጠን ሰዎችን የመኮርኮርና የመቀስቀስ አቅማቸው ከፍተኛ ነው። በፋሺስት ጣሊያን ወረራ ጊዜ የጠላትን ጦር ለመመከት ፉከራና ሽለላው ከጦር መሳሪያው በላይ ጥቅም ላይ ውሎ ነበር። ፋሺስት ተሸንፎ ከሀገር ከወጣ በኋላ ግን አርበኛውና ንጉሱን ተከትሎ ከውጭ የመጣው ቡድን ለሁለት ተከፍሎ የፖለቲካ ጸብ ውስጥ ገብቶ ነበር። ነበላይ ዘለቀ በሞት ሲቀጡ የአርበኛው ቡድን በሙዚቃ የንጉሱን ቡድን መተቸት ጀመረ። ይሄኔ መንግስታዊ ስልጣን ያለው የንጉሱ ቡድን አዋጅ ቁጥር 37 ህዝባር 1935 ተናጸደቀ። ይሄ አዋጅ የቲያትርና ሙዚቃን አደራረግ ስለመመርመር ይላል። ማንኛውም ሙዚቃ ለህዝብ ከመድረሱ በፊት የንጉሱ ሰዎች ይገመግሙታል ማለት ነው። ጎሳዬ ዘፈኑን ያወጣው ያኔ ቢሆን ኖሮ ገና ተምኔሉን ሲያዩ ይጥሉት ነበር። ይሄ ህግ ከወጣ በኋላ ጥላውን ገሰሰ ጳጉሜ 5 ቀን በእንቁጣጣሽ ዋዜማ ውጥኑ ምኞቴ የሚል ሙዚቃ መድረክ ላይ ተጫውቶ ነበር። የመድረኩ ኮንሰርት በቀጥታ በሬዲዮ ይተላለፋል። ጥላሁን የዘፈነው ሙዚቃ ግጥሙ ለአጼ ቴዎድሮስ የተጻፈ ነበር። ነገር ግን ያን ሰሞን ጀነራል መንግስቱ ነዋይ የንጉሱን ዙፋን ሊገለብጡ መፈንቅለ መንግስት ሞክረው ሳይሳካላቸው ተይዘው ሞት ተፈርዶባቸው ነበር። በፍርድ ቤትም ሞት ሲወሰንባቸው ክሱን ያስተባብሉ እንደሆነ ሲጠየቁ አላስተባብልም የኔ ምኞት እንዲህ ነው ብለው ታሪካዊ ንግግር ተናግረዋል። ታዲያ ጥላሁን ገሰሰ ውጥኑ ምኞት ያለው ለጀነራል መንግስቱ ነው ተብሎ ተያዘና ተጠየቀ። እሱ ግን ስራዬ መዝፈን እንጂ ግጥም መጻፍ አይደለም ብሎ ከቅጣት አመለጠ። ጥላሁን ገሰሰ ከዚህ ባለፈ ኡኡታ ያስከፋምና አልቻልኩም የተባሉ ሙዚቃዎችን በመጫወቱ በመንግስት ታጣቂ ተይዞ ከቤት ሲወሰድ የሚያሳይ ታሪካዊ ፎቶ አለው። ከሁሉ በላይ ግን ሙዚቃ ያለውን ኃይልና ስልጣን የመናድ ኃይል የመገዳደር የጠመንጃን ያህል የሚያስፈራ አቅም እንዳለው በሙዚቃው ንጉስ በዚሁ በጥላሁን ገሰሰ አንድ ታሪክ የመጨረሻ ምሳሌ እናንሳ። ደርግ ንጉሱን ከዙፋናቸው ማውረድ ይፈልጋል። ነገር ግን ህዝቡ ንጉሱ እንደማይነኩና የፈጣሪ ተወካይ የሆኑ ያህል ያከብራቸው ነበር። ንጉስ አይከሰስ ሰማይ አይታረስ የሚል ተረት ሁሉ አለ። ስለዚህ ንጉሱን በህዝቡ ለማስጠላት ደርግ አንድ ነገር ዘየደ። በወሎ ክፍለ ሀገር አሳዛኝ ረሃብ ተከስቶ ነበር። ደርግ ጆናታን ድምቢልብ የተባለ የቢቢሲ ጋዜጠኛ አስመጥቶ የወሎን ረሃብ በዶክመንተሪ ፊልም አሰራው። ነገር ግን ዶክመንተሪው ብቻውን በቂ አይደለም። ስለዚህ ሶስት ተወዳጅ የሙዚቃ ባለሙያዎች
ሰዎችን መርጦ ረሃቡ ወደ ተከሰተበት ሀገር ላከ። ድምጻዊ ጥላሁን ገሰሰ፣ የሙዚቃ አቀናባሪ ሳህለይ ደጋጎና የዜማ ደራሲ ተዘራ ኃይለ ሚካኤል ሶስቱ የክብር ዘበኛ ኦርኬስትራ ተወዳጅ ሙዚቀኞች ወደ ወሎ ክፍለ ሀገር ሄዱ። ሳህለይ ደጋጎ ራብተኞችን ሲያዩ ደንግጠው ዋይ ዋይ አሉ። ይሄኔ ያ ታሪካዊ ሙዚቃ ተሰራ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ተቼ። መስከረም አንድ ቀን 1967 ዓ.ም ከምሽቱ 2 ሰዓት ዜና በኋላ በኢትዮጵያ ቴሌቪዥን የወሎ ድርቅ ዶክመንተሪ መተላለፍ ጀመረ። ከዶክመንተሪው በኋላ ጥላሁን ገሰሰ በእንባ እየታጠበ ያቀነቀነው ዋይ ዋይ ሲሉ ተለቀቀ። ህዝቡ በአንድ ምሽት ንጉሱን አንቅሮ ተፋቸው። ደርግ በማግስቱ መስከረም 2967 ዓ.ም ወደ ቤተ መንግስት ሄደ። ንጉሱን ከተቀመጡበት አስነስቶ ለደህንነቱ ሲባል ይከተሉን ብሎ ወደ መታጎሪያ ወሰዳቸው። ህዝቡም ሌባ ሌባ እያለ ሸኛቸው። ሙዚቃ ይህንን ያህል ኃይል አላት። አቅሟ ከሚወነጨፍ መሳሪያ ይልቅ ጠንካራ ነው። ለዚህም ነው ሊዮ ቶልስቶይ እንዲህ ያለው፣ እያንዳንዱ ታላቅ ደራሲ ራሱን የቻለ ንጉሥ ነው። ለዚህ ነው መንግሥታት የገዛ ደራሲያቸውን የሚጠሉት። ሰላም ለእናንተ ይሁን።